በዛሬ ቪዲዮ ላይ 20 ሳንቲም በተደጋጋሚ ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት። ምንም ነገር እንዳያመልጣችሁ እስከ መጨረሻው ድረስ መከታተላችሁን እንዳዘነጉ አብራችሁ ቆዩ። ሰላም ውድ ያላዛሩ ውሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። እሺ ጋይስ፣ ቅድም እንዳልኩት በዛሬ ቪዲዮ ላይ በተደጋጋሚ ገደብ የሌለው 20 ሳንቲም ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት ማለት ነው። እና በተደጋጋሚ 20 ሳንቲም የሚከፍለን ዌብሳይት ጋር ገብቼ አንዳንድ ነገሮች አሳያችኋለሁ ማለት ነው። በተደጋጋሚ 20 ሳንቲም ገደብ የሌለው 20 ሳንቲም የሚከፍለን ዌብሳይት idplr.com ይባላል። idplr.com ይባላል ጋይስ። እና እዚህ ዌብሳይት ላይ 12590 በላይ የሆኑ ፒኤልአር ፕሮዳክቶች የምናገኝበት ዌብሳይት ነው ማለት ነው። እና ብዙዎቻችሁ በጣም ግራ ልትጋቡ ትችላላችሁ። ፒኤልአር ፕሮዳክትስ ምንድነው ብላችሁ በጣም ግራ ልትጋቡ ትችላላችሁ። ፒኤልአር ፕሮዳክት ማለት ፒኤልአር ማለት ፕራይቬት ሌበር ራይት ማለት ነው። እና እዚህ ጋር እዚህ ዌብሳይት ላይ የተለያዩ ኢቡኮች የሚገኙበት ዌብሳይት ነው። እና እነዚህ ኢቡኮች ሙሉ ለሙሉ መብቱ ተሰጥቶን እንደፈለግን አድርገን እንደራሳችን ኦን ማድረግ እንችላለን። ኦንም ከማድረግ አልፎ ደግሞ የሰው የተሰራ ስራ መሸጥ እንችላለን ማለት ነው። እዚህ ጋር እንደምታዩት you can resell and keep 100% of the profits ይላል። እና ሴል አድርገንም 100% ደግሞ ፕሮፊቱን መያዝ እንችላለን ማለት ነው ጋይስ። ግን እዚህ ዌብሳይት ላይ ዛሬ እንዳልኳችሁ በተደጋጋሚ 20 ሳንቲም ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ አሳያችኋለሁ ማለት ነው። ለዛ እዚህ idplr የሚባለው ዌብሳይት ላይ ከመጣችሁ በኋላ ሳይን አፕ አድርጋችሁ መግባት ትችላላችሁ ማለት ነው። እና አንዳንድ ነገሮችም ዝቅ እያደረጋችሁ ማየት ከፈለጋችሁ ዝቅ እያደረጋችሁ ማየት ትችላላችሁ። 20 ሳንቲማችንን ግን የምናገኝበትን ቦታ አሳያችኋለሁ ማለት ነው። ለዛ ኦል ዘ ዌይ ወደታች ዝቅ አድርጋችሁ እዚህ ጋር መጨረሻ ላይ ትመጡልኛላችሁ። ከዛ እዚህ ጋር ከመጣችሁልኝ በኋላ እዚህ አፊሊየት የሚለውን ትነኩታላችሁ ማለት ነው ጋይስ። አፊሊየት የሚለውን ትነኩታላችሁ። አፊሊየት የሚለውን ከነካችሁት በኋላ ወደዚህ ያመጣችኋል ማለት ነው ጋይስ። እና እዚህ ጋር እንደምታዩት ሜክ መኒ ባይ ጊቪንግ አዌይ ፍሪ ሜምበርሺፕ አክሰስ ይላል እዚህ ጋር። እና እዚህ ጋር እንደምታዩት ይሄ ፕላትፎርም ማለት ነው። ወደዚህ ፕላትፎርም ብቻ ሰው ስለላከን በተደጋጋሚ 20 ሳንቲም ተከፋይ እንሆናለን ማለት ነው። አስቡትና ጋይስ፣ ከዚህ በላይ ቀላል መንገድ በኦንላይን ለመስራት ቀላል መንገድ አለ ብዬ አላስብም። እና እዚህ ጋር እንደምታዩት earn $20 for free membership ይላል። እና እዚህ ጋር ጋይስ ኬርፉሊ እዚህ ጋር ማየት አለባችሁ። you will earn 0.20 for every free membership ነው። አስቡት ጋይስ that you refer ይላል። እና እዚህ ጋር ወደዚህ ብቻ ወደዚህ ፕላትፎርም ዩኒክ ሊንክ ይሰጠናል። በዛ በሚሰጠን ዩኒክ ሊንክ የሆነ ሰው ሳይን አፕ ሲያደርግ እኛ በነፃ ሜምበርሺፕ ሳይን አፕ ሲያደርግ በተደጋጋሚ 20 ሳንቲም ተከፋይ እንሆናለን በተደጋጋሚ ማለት ነውና እዚህ ጋር እንደምታዩት ደግሞ you will make 35% commission when they upgrade to gold ይላል እዚህ ጋር። እና እዚህ ጋር እንደምታዩት ያ ደግሞ ሪፈር ያደረጋችሁት በእናንተ ሊንክ ሪፈር ያደረጋችሁት መጀመሪያ 20 ሳንቲማችሁ እዚህ ጋር ከተከፈላችሁ በኋላ ማለት ነው ያ ሰው አፕግሬድ ካደረገ ወደ ጎልድ ሜምበርሺፕ አፕግሬድ ካደረገ 35% ኮሚሽን ታገኛላችሁ ማለት ነው ጋይስ። እና የሌለ በጣም ፓወርፉል መንገድ ነው በጣም በኦንላይን ለመስራት ብዬ እንደኔ አስባለሁ ማለት ነው ጋይስ። እና አስቡት በጣም ደስ የሚል መንገድ ነው በኦንላይን ለመስራት። እና አስቡት ጋይስ ከኛ የሚጠበቀው ለጓደኞቻችን ለፋሚሊዎቻችን እና ደግሞ የተለያዩ አይነት ዩኒክ ቴክኒኮች በመጠቀም በዛ ሰው ገብቶ ወደዚህ ሊንካችንን በመስጠት ለዛ ሰው ከዛ በኋላ ሊንካችን ሰተን የሆነ ሰው ወደዚህ ዌብሳይት ሳይን አፕ ሲያደርግ እኛ 20 ሳንቲም ተከፋይ እንሆናለን ማለት ነው። እና የተለያዩ አይነት መንገዶች መጠቀም እንችላለን። በፌስቡክ ፕሮሞት ማድረግ እንችላለን፣ በትዊተር ፕሮሞት ማድረግ እንችላለን፣ በዌብቶክ ፕሮሞት ማድረግ እንችላለን። ቴሌግራም ደግሞ እኛ ሀገር ፌስቡክ እና ቴሌግራም በጣም ታዋቂ ነው። በቴሌግራም ራሱ የተለያዩ ግሩፖች ውስጥ ጆይን በማድረግ ሪፈር ማድረግ እንችላለን ማለት ነው። እና ይሄ ሁሉ ቦታ ላይ ሪፈር ካደረግን በኋላ በእኛ ሊንክ የሆነ ሰው ሲገባ እኛ በተደጋጋሚ ተከፋይ መሆን እንችላለን ማለት ነው። እና እናንተም ደግሞ ራቅ
ብላችሁም ሳትሄዱ ከጓደኞቻችሁ ከፋሚሊዎቻችሁ ሊንካችሁን ሼር በማድረግ በዛ ሰው ሳይን አፕ ማስደረግ ትችላላችሁ ማለት ነው ጋይስ። እና አንድ ደግሞ በጣም ወሳኝ ነገር ላሳያችሁ የምፈልገው ነገር እዚህ ጋር እንደምታዩት እዚህ ጋር ዝቅ ብዬ ላሳያችሁ ክሊክ ባንክ የሚባል አፊሊየት ኔትወርክ አለ እና ክሊክ ባንክ የሚባለው ዩኒክ አፊሊየት ሊንካችንን የምናገኘው ክሊክ ባንክ የሚባለው አፊሊየት ኔትወርክ እኛ ሀገር አይሰራም ጋይስ። ብዙ ጊዜ እኔ ስለ አፊሊየት ማርኬቲንግ ሳወራ በዲጂስቶር 24 ነው የምጠቀመው ከዚህ በፊት ቪዲዮዎችን ካያችሁ ማለት ነው። እነሱን ደግሞ ቪዲዮዎች ካላያችሁ ከታች ስለ አፊሊየት ማርኬቲንግ ኢንተረስት ካላችሁ ከታች ከዚህ ቪዲዮ ዲስክሪፕሽን ታች ሊንኩን የቪዲዮ ሊንክ አስቀምጥላችኋለሁ ጋይስ። እና ቅድም እንዳልኳችሁ ለኛ ሀገር በጣም አሪፍ አፊሊየት ኔትወርክ ብዬ ማሰብ ዲጂስቶር 24 ነው። ክሊክ ባንክ የሚባለው አፊሊየት ኔትወርክ ግን ኢትዮጵያ አክሴፕት አያረጋትም። ኢትዮጵያ የኛን ሀገር አክሴፕት አያረጋትም ክሊክ ባንክ የሚባለው እና እዚህ አይዲፒኤልአር የሚባለው ዌብሳይት ደግሞ ከክሊክ ባንክ ጋር የተገናኘ ነውና በክሊክ ባንክ በኩል ነው ሊንካችሁን የምታገኙት ይላል የክሊክ ባንክ አቬሌብል ለሆኑ ካንትሪዎች ማለት ነው። ግን እኛ በእኛ ሀገር ክሊክ ባንክ አቬሌብል ስላልሆነ ቅድም እንዳልኳችሁ እዚህ ጋር ዝቅ አድርጋችሁ ሰፖርት ቲሙን በማናገር ዩኒክ ሊንክ ለኛ የተለየ ዩኒክ ሊንክ ይሰጡናል ማለት ነው። እዚህ ጋር ቆይታለ ዝቅ አድርጌ ላሳያችሁ። እዚህ ጋር ማየት ይችላልላችሁ unable to use click bank ይላል። እዚህ ጋር የሚታያችሁ ከሆነ እዚህ ጋር unable to use click bank ይላል። if your country in not listed on click bank or you are not able to use click bank for some other reason please contact us ይላል። እዚህ ጋር እንደምታዩትና click bank አክሴፕት የማያደርጉ ካንትሪ ብዙ አሉ። በተለይ አፍሪካ ካንትሪዎችን አክሴፕት አያደርጉም። ለምን እንደሆነ አላውቅም ጋይስ። እና ጋይስ እዚህ ጋር የሚለው ክሊክ ባንክ ካንትሪያችሁ ውስጥ አክሴፕትድ ካልሆነ እኛን ኮንታክት አድርጉን ይላል። እና እኔ እንዳረኩት ጋይስ ኮንታክት ነው ያረኳቸው። እዚህ ጋር ኮንታክት ማድረግ ትችላላችሁ ሰፖርት ቲሙን የአይዲፒኤልአር ሰፖርት ቲሙ ማለት ነው። ሰፖርት ቲሙን ደግሞ ማግኘት ከፈለጋችሁ ጋይስ እዚህ ጋር ማግኘት ትችላላችሁ። ክሬት ኤ ሰፖርት ቲኬት ይላል እዚህ ጋር እንደምታዩት ጋይስ። እና ክሊክ ባንክ አክሴፕትድ ላልሆነ ካንትሪ እንዳልኳችሁ ዩኒክ አፊሊየት ሊንክ ይሰጡናል ማለት ነው። ለዛ በዛ ዩኒክ አፊሊየት ሊንክ ፕሮሞት በማድረግ እኛ በተደጋጋሚ 20 ሳንቲማችንን ኮሌክት አድርገን ወይም ደግሞ መሰብሰብ እንችላለን ማለት ለዛ እኔ ያረኩት እንደዛ ነው ጋይስ። ክሊክ ባንክ እኔ ኢትዮጵያ ውስጥ ነው የምኖረው። ለዛ አክሴፕት ማድረግ ክሊክ ባንክ አክሴፕት ስለማያደርግ የተለያዩ ዩኒክ ሊንክ ስጡኝ አልኳችሁ። ከዛ ደግሞ ዩኒክ ሊንክ ሰጡኝ ማለት ነው። ከዛ ፕሮሞት እያደረኩኝ 20 ሳንቲም በተደጋጋሚ አገኛለሁ ማለት ነው። ለዛ ጋይስ እዚህ ጋር በጣም መታለል የለባችሁም። እዚህ ጋር ክሬት ሰፖርት ቲኬት ብላችሁ ሰፖርቱን በማገናኘት ከዛ የተለያየ ዩኒክ ሊንክ ይሰጧችኋል ማለት ነው ጋይስ። ለዛ ምንም ክሊክ ባንክም አክሴፕትድ ባይሆን እኛ በተደጋጋሚ እዚህ ጋር ቀደም እንዳሳየዋችሁ 20 ሳንቲም እዚህ ጋር በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። ለዛ አክሽን ብትወስዱበት በጣም አሪፍ ነው ብዬ አስባለሁ። 20 ሳንቲም በጣም ትንሽ ሆኖ ሊታየን ይችላል። ግን ይሄ 20 ሳንቲም ደግሞ ብዙ ሰው ቢገባው ለምሳሌ 1000 ሰው አገኘን እንበል። በትንሹ 1000 ሰው አገኘን ማለት 20 ሲባዛ $1200 አግኝተናል ማለት ነው። ለዛ ንቀነው ማለፍ የለብንም ብዬ አስባለሁ። $200 ደግሞ እኛ ጋር በጣም ብዙ ነገር ይሰራል። ከዛም በላይ ደግሞ እንዳልኳችሁ ብዙ አይነት ቴክኒክ በመጠቀም ፌስቡክ፣ ቴሌግራም፣ ትዊተር፣ ኢንስታግራም በጣም ብዙ አይነት መንገዶች በመጠቀም የተለያዩ አይነት ሶሻል ሚዲያ በመጠቀም ጓደኞቻችሁን ፋሚሊዎቻችሁን ጆይን በማድረግ አፊሊየት ሊንካችሁን ፕሮሞት በማድረግ ወደዚህ በማስመጣት በተደጋጋሚ ተከፋይ 20 ሳንቲም ተከፋይ መሆን ይችላላችሁ ማለት ነው። እዚህ ጋር ደግሞ እድለኛ ሆናችሁ ያ በእናንተ ሊንክ የገባ ሰው አፕግሬድ ካረገ ወደ ጎልድ ሜምበርሺፕ አፕግሬድ ካረገ 35% ኮሚሽን ታገኛላችሁ ማለት ነው ጋይስ። እና ጋይስ በጣም ዘኢዚየስት ወይ ነው በኦንላይን ገንዘብ ለመስራት ብዬ እንደኔ አስባለሁ ማለት ነው ጋይስ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ይሄን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ እንደዚህ አይነት ምርጥ ኮንቴንት ይዤላችሁ እመጣለሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።